እንኳን ደስ አላችሁ የጥንት የጧቱ ያገር ቤቱ ንጥራረቂ የአሜሪካን ህግና የጥራት ደረጃ ጠብቆ በኋላ አይቤክስ አርቄ በገበያ ላይ ውሏል። ትሬስ ጋቢሉ ጎረድ ጎረድ ክትፎ ቢሉ ጥብስ እንዲሸራሽር ኮድ ገብቶ እፎይ ማለት ነው ዋሊ አይቤክስ አርቄን ተጠጥቶ ዋሽንግተን ዲሲ በተመረጡ የአልኮል መጠጥ መሸጫ መደብሮች ሊከር ስቶርስ ያገኛሉ። በሜሪላንድ ቨርጂኒያ እና ሌሎች ስቴትስ በጥቦ ይጠብቃል ዋሊ አይቤክስ አርቄ። $19,850 የሚያስገኘው የቅዳሜ ከሰዓት እንግባባለን ገብተናል። እንግባባለን ነው ቅዳሜ ከሰዓት ነው 19850 ይዛችሁ እንድትሄዱ ቅዳሜ ከሰዓታችን ይመኛል። እንዴት ናችሁ? ሁሎኬ ነው? በጣም ጥሩ። አዲስ ዘመን ነው፣ አዲስ አመት ነው። ስለዚህ ለበዓል የሚሆነውን ስጦታችንን ከቅዳሜ ከሰዓት እንድትወስዱ ሁላችንም እንመኝላችኋለን። 19850 ሌታ 19850 የቅዳሜ ከሰዓታችን እንግባባለን ነው። ባጭሩ ህጉን አስተዋውቃለሁ። ሁልጊዜም እንደምናደርገው 7696 ጽፋችሁ ስትመጡልን እጅግ ክብር ይሰማናል። በመሆኑም አራት ተወዳዳሪዎች እዚህ ትመጣላችሁ። የምትመጡ ተወዳዳሪዎች እነማን ናችሁ የሚለውን አራት ፊደልን ከዚህ እናወጣለን። 19850 የሚያስገኙ ተጣዎች እነዚህ ናቸው። ከነዚህ መካከል አራቱ ብቻ ይወሰዳሉ። 1 መታመታ 2 መታመታ 3 ስንት እንዴ? አብረ ሆኑ ይሄ ነገር አይታወቅም እኮ። አዎ አራት እነማን ናችሁ? ከዚህ እንደሚከተለው እንጠራለን። አራቱ 19850ን ለመካፈል የምትመጡ ረቢስንካ ምን ይላል? አንድ ቁጥር ያዘ። የግዙን አንድ ቁጥር ያዘ ይዛል። ታዲያ እንዴ ወገን ወቃርጉለት። አረፍበል። በጣም ጥሩ። ሁለተኛው ባለ እጣ ያዘው ፊደል ቀ ነው። ሞቃርጉላ ቀ ነው። መሰግናለን። ሶስተኛው ባለ ድል በዚህ የሚመጣው ማለት ነው። ማን አለ ባክ ጸበሉ ጸ ጭምት ትባላለች። ጸበሉ ጸ አሄው ጸበሉ ጸ ቺርስ መርሃባ። በጣም አሪፍ። የመጨረሻው በእናንተ በኩል ቢሆን ጥሩ ባላንስ ያደርጋላለሁ። የመጨረሻው ባለድል ማን ነው? እስኪ ንገሪኝ ማን ይላል? ማን ያዘው? በጣም እናመሰግናለን። አራቱ ድለኞች ቦታችሁን ትይዛላችሁ። እንግባባለን ይግባቡ ይሆን? አብረን እናየዋለን። 19850 ነው። አራቱን ተጠያቂዎች እንተዋወቃቸዋለን። ከዚህ እንጀምራለን። መስከረም አይሉ ከ6 ኪሎ ካሳ አባተ ከኮዬ ፈጪ እናመሰግናለን። መልካም። ሳሙኤል ጨርቆስ ከገርጂ ከዚሁ ሰፈር ከሰፈራችን። መልካም። ዮሴፍ ጌታቸው ከሱሉልታ። አራታችሁንም እንኳን ደስ አላችሁ። በድጋሚ ጨዋታችን ሊጀምር ስለሆነ እስቲ የታል እናመሰግናለን። ስለዚህ ከየት እንጀምር? የመጀመሪያ ተጠያቂ ማን ይሁን? ቀኝ። ከቀኝ ነው የምንጀምረው። እናንተ የመጀመሪያ ተጠያቂ ትሆናላችሁ ማለት ቅዳሜ ከሰዓት ነው። 19850 ሊጀምር ነው። የመጀመሪያው ጥያቄ ኦፕ፣ አብረን እናየዋለን። የዛሬ ሳምንት ጓደኛዬን ዳሽ ሲያባረረው ምንም ማድረግ ባለመቻሌ በራስ ያዝኛለሁ። ውሻ ሌባ። ብራቮ። ድእብድ እብድ። እሺ። ፈረስ ሲያባር ነው። ስህተት። እሺ ሞክሮ። አሁንም ሶስት እድል አላችሁ።
ቻቹ ተዘጋጁ 100 100 አሉ ይያልናሉ ለናንተ እሺ ሰዓት አልቋል የዛሬ ሳምንት ጓደኛዬ ሌባ እብድና ውሻ ሲያባረረው ምንም ማድረግ ባለመቻሌ በራሴ አዝኛለሁ 3 ምላሽ መልሳችኋል በእያንዳንዱ 150 ስንት አላችሁ ማለት ነው 400 50 ሸቅናችኋል ስለዚህ ግራና ቀኝ ከዚህ አንድ ወስዳለሁ እሺ ፖሊስ ሲያባረረው ፖሊስ ያባረረው መልሳ ድብድብ ሲያባረረው ድብድብ ወንድሙ ሲያባረረው እሺ አልተመለሰም አንድ ቀራ ከዚህ እሺ አሃ ሞቃርኩላት እንጂ እንዴ የዛሬ ሳምንት ጓደኛዬ አለቃው ሲያባረረው ምንም ማድረግ ባለመቻሌ በራስ አዝኛለሁ አለቃው እናመሰግናለን ስለዚህ ከስድስቱ ጥያቄዎች እናንተ ስንት መልሳችኋል 3 መልሳችኋል ሌሎቹ ወንድሞቻችን ደግሞ ሁለቱን መልሰዋል አንድ ያልተመለሰው ወንድሙ የሚለው በህጋችን መሰረት ወደ ቀጣይ ሳምንት 150 ተሻግሯል ማለት አዲስ አመገባ እንኳን አደረሰ መልሶታ 150 ገባ ቀጣይ ሳምንት ስትመጡ ከዚህ ከጃክፖቱ የሚጠርፉት ብሮች በሙሉ ለአዲሱ ዘመን ልዩ የቅዳሜ ከሰዓት እንግባባለን ላይ ይውላሉ ማለት ነው 7696 ይዛ ወደ ሁለተኛው ጥያቄ እናልፋለን ተዘጋጁ ኦ ያክስቴ ልጅ ለመጀመሪያ ጊዜ ከገጠር ሲመጣ ዳሽ ውስጥ አስገብቸው እንዴት እንደሆነ መቼም አረሰው መቼ ነው እሺ ባቡር እሺ ባቡር ነው ማ ሲኒማ አቤት ሲኒማ ማ ሲኒ ብራቮ ሲኒማ ታ በታክሲ እሺ ሁለት ምርቶ ተመርሷል ያክስቴ ልጅ ለመጀመሪያ ጊዜ ከገጠር ሲመጣ ሲኒማና ባቡርስ አስገብቸው እንዴት እንደሆነ መቼም አቀሰው እንቀጥላለን 4 1 2 3 4 ጥያቄዎች ሁለት ከዚህ ሰጣሉ እሺ ወንድማለም መርከብ መርካቶ ኢንዲጂኖ አንተ ለጥቂት ነው ውሃ ቢኖረው መርከብ መርካቶ ላይ ጥሩ ነው ግምትህ ከዚህ ሾንድ ማለት ጭፈራ ቤቴ ወራቢቲካ መርካ እሺ ለእናንተ ድል ሰጣለሁ እሺ መታጠቢያ ሾንድ ማለት ትራንስፖርት እሺ ያው ነው ሴፈረንጅ ትራንስፖርት ብሎ አሳንሰር አወቃችሁ ምንድነው ሊፍት እንግሊዝኛ ማለኛው አሳንሰር አዲስ ዘመን ዋዜማ ላይ ነን ቅዳሜ ከሰዓት 3ኛው ጥያቄ ይከተላል እንግባባለን እናንተ ነው ኦፕ የጓደኛዬ ልጅ ስትመረቅ አክስቶቿ ዳሽ ሰጧት እሷም ልዩ ቦታ ሰጣዋለች ልዩ ቦታ ስልብስ ልብስ ሰጧት እሺ ወቁ ቀሚስ ይሄው ነው በዚሁ ቀሚስ አዎ ቀሚስ ያ በጣም ሽፍት እንዴት ፈልጋል ሳሙና እሺ ሳሙና ሰጧት ቦርሳ ሰጧት ወክሩ ሞክሩ ና ጀበና እሺ አይላል ጀበና ሰጣት ቡና ካፈላ ዘንድ ጀበና ሰጣት አል ሰጣት መሰለ እሺ ሰዓት አልቋል ከስድስቱ ጥያቄዎች አንድ ጥያቄ መልሳችኋል 150 ብር አላችሁ አምስቱ ጥያቄ ግራና ቀኝ ለሚገኙት ይሄ ችቦ ያያችሁ ችቦ ከችቦ መካከል ወንድሜ ሰጥቻለሁ አባታችን ጥልፍ የትኛው ነው ይሄ ጥልፍ አሃ እሺ ጥቅስ ሆኗል እሺ መኪና ኧረ ተይ ሀብታም ናቸው መኪና የጓደኛዬ ልጅ ስትመረቅ አክስቶቿ ምን መኪና እሺ ቢጫ አቤት ወርቅ ሁለት ቀረናል አሁንም ከዚህ እሺ አልበም
አልበም እዚህ ጋር መሰለኝ አልበም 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 በጣም ጥሩ በጣም ጥሩ በጣም ጥሩ እሺ ወንድም በ ሀብል ይላ ሀብል እንቀጥላለን እንቀጥላለን እንግባባለን ነው እንግባባለን ኦ በጣም የሚገርመኝ ሰዎች ስብሰባ ላይ ዳሽ ጥለውጣ ጥለውጣ ነው የሚያሰኝ ጋ ጥለውጣ በጣም የሚገርመኝ ሰዎች ስብሰባ ላይ ዳሽ ጥለውጣ ጥለውጣ ነው የሚያሰኝ እሺ ሲተኙ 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 ስሊፒንግ ያ ሲተኙ ሲተኙ ሰዎች ሲተኙ በጣም ሲጣሉ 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 ረረረረረ ቦክስ ቦክስ ሲጨቃጨቁ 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 ብራቮ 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 ወንድ ማለት ሞክር አንተ እሺ ቶሎ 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 እናንተ ቋጥ ሳሲበሳጩ ሳሲበሳጩ አሃ እሺ እሺ ሲንዛዙ ሲንዛዙ ረጅም ወሬ ሳይሆን ማይክ ይዘው እሺ ሰዓታችሁን ተጠቀሙ ቆይ ሳታቋል ጃንሜዳ ሲሳሳቁ እሺ ሲሳሳቁ ሰዎች ሲሳ አሃ ሲሳደው ያስከድ ነበር ይሄኛውም ያስከዳል መልክ እሺ አሁንም አንድ አለ አንድ አለ እሺ ይቀሩ አራት ነው ስልክ ሲይዙ ቆይ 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 አንድ ምለጭልኝ ስልክ ሲያወሩ ዋ ብራቮ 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 19850 ነው ኬኬ ነው እንግባባለን ነው ቀጣይ ተጠያቂና አንተ ናችሁ ሬዲ እንቀጥላለን ኦፕ ሁሉ ጊዜ ቤቴ ስገባ ፊት ለፊቴ ዳሽ ካላገኘው በጣም ነው የምናደደው በምግብ ምግብ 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 ማሞቷል አላህ ይመስገን ልጄ አቤት ልጄ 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 ኦ ብራቮ አባቴን ሚስቴን ስተት ሞክር እናቴን ዲርማማ እናቴን በጣም ጥሩ ምርጫ ነው እሺ ሰዓት አለቀ ሰዓት አለቀ ኦኬ ሁሉ ጊዜ ቤቴ ስገባ ፊት ለፊቴ ምግብ ልጄን እናቴን ካላገኘው በጣም ነው የምናደደው አንተስ ወንድ ማለት ሚስቴን እዛ ሚስቴን ስዊት ሃ እንዴ እናንተ ግን ለሚስት እንደዚህ ነው የሚጫወተው ወንድ ማለት ነጭ ቲሸርት አቤት ሪሞት ኦ ይገርማል ያራራል ሁሉ ጊዜ ቤቴ ስጋ ፊል ለፊቴ ሪሞት ካላገኘ በጣም ነው የምናደደው ቢስንካ እሺ ፍራፍሬ የመጨረሻውን አብረን እናያለን ኦፕ አያቴ ለራሱም ሆነ ለሰው ሲጸልይ የሚጠይቀው ዳሽ ነው አያቴ እና ጤና ጤና እሺ ሞክሩ ቶሎ በሉ ቶሎ በሉ ጤና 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 ሀብት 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 አያት የምንጠየቁ ሀብት ሀብት እሺ እሺ ሰላም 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 ለእናንተ ይሁን ብርታ አቤት አይ ቆይ መብትሽ ነው መሳሳት መብትሽ ነው ፍቅር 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 ብራቮ ብራቮ አንድ ቀር ሁለት ቀር እድሜ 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 አያቴ እድሜ አያቴ ሸጋን አንድ ቀን ታ ገበታ ታ ገበታ እሺ ገበታ ድፈን ነው ታቦ አለንታ አለንታ እሺ ግን ሁለት ነው ያው ሁለት ፊደል ነው ማለት
እሺ ሰዓት አልቋል በጣም ቆንጆ ነው አዎ አሪፍ ነው ወገን አረባካችሁ ሞቀን አርግላችሁ ከስድስቱ አምስቱ አንድ ለእናንተ ተርፈዋል ማለት ነው ቆይ አንቺ መልሰሽ ነው እሺ ወንድ ማለት ደስታ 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 እንቀጥላለን እንቀጥላለን አሁን ወዴት ነው የምናመራ ወደ ውጤት ኬኬ ነው 7696 ስትጽፉ እዚህ ትመጣላችሁ ካፍታ ረፍት በኋላ ውጤት እናሳውቃለን በመጀመሪያው ዙር ወደደራችሁ ስንት ስንት አገኛችሁ የሚለው እናገራለሁ እናማ እናንተ እናማ እናንተ ሌላስ ሳፊዮዝ አይደለም ለይ ሳፊዮዝ ከሳፊዮዝ ልጀምር ሳፊዮዝ እስካሁን ከመለሳችሁት መልሶች መካከል በብር መጠን ስንት መልሳችኋል መሰላችሁ 1200 1200 ግራና በቀኝ የሚገኙ ረዳት አቃቢዎች 1200 ብር አሸንፈዋል እናንተ ልትቀስ 1050 1050 ይሄኛው ወገን ደግሞ ትንሽ ከፍ አርጎት ስኬሉን ሰቅሏል 1650 1650 ስለዚህ አሁን ሁለተኛውን ዙር የምትወዳደሩት ማለት ነው አሸናፊዎች እናንተ ናችሁ የምትሆኑት የብር መጠኑ ስንት ይላል ለ15050 ትጫወታላችሁ ለ15050 ለ15050 ሁለተኛውና የመጨረሻው ዙር 15050 የሚያስገኘው የእንግባባለን ጫዋታ ይሄው ቀጥሏል ጫዋታው ይቀጥላል 1 2 3 ትመርጣላችሁ እንቀጥላለን ሁለት ቁጥር ይከፈታል ተረትና ምሳሌ ወይም ደግሞ አባባሎች ይኖርታል እዚ ላይ ምንም የምናየው ነገር ስለሌለ ፍንጭ እንሰጣለን አራት እድሎች አሏችሁ ከአራቱ እድሎቻችሁ መካከል እዚ ፊደሉን የሚጠቅሱ ከሆነ ያንን አገጣጥማችሁ መገመት ነው ማለት ነው ስለዚህ አራት ፊደሎች ሰጥኛላችሁ ካስከፈነ መልካም እድል አራት ፊደል ስጡኝ ፊደል በ ሁለት አለ ቢስንካ ሁለት አለ ተ ሁለት አለ እሺ ተ አንደ ረብስንካ አንተ አታው እንደ እሺ አለ ሌላ ረብስክ ተ ቱ ታ ተ ታ ረብስንካ እንዴት ይጥራ ቀ ቀን እንደምትለ ቀ የለም ረ በሰው 15 ሺህ ነው ረ ረ ረ አለ በጣም ጥሩ አሁን ምንድነው ታረጉት ታገጣጥማላችሁ አንድ ይቃላችሁ ተረትና መሳይ ሙሉ ስታረጉ ቀጣይ ከፍታል ማለት ነው መልካም ነው መልካም ነው 15050 ነው መልካም ነው በጣም ያሳዝናል እንግዲህ የአዲሱ አመት ዋዜማ ተበሉታላችሁ ብለን ነበር 15050 እንግዲህ አንዱ ካልተከፈተ ሁለተኛው ካልተከፈተ ሶስተኛው ስለማይከፈት ቀድም ያላችሁ ብር እንዳለ ነው ሌላ ምን ሰጣችሁ እድል ምንድነው በቦታችሁ አረፍትሉና እንደሌላው ታዳሚ መልሱን ከመለሳችሁ በ300 ብር ታሸንፋላችሁ ማለት ለባለ 300 እድሉን ሰጣችኋለን አረፍ በሉና መሰግናለን አልተሳካም 15050 የሚያስገኘው ጃክፖት የመጀመሪያው ጥያቄ ስላል ተመለሰ አልተሳካም ስለዚህ ደረጃ ታቅራቢዎች እንሰጣለን መልካም እድል እሺ ትንሽ ጠጠር ያለባችሁ ይመስላል የባል ዋዜማ ስለሆነ ኬኬ ምን ያረጋል አንድ ሌላ አድል እንሰጣቸዋለን ሌላ አንድ ፊደል ምናልባት ፊደሉ የምትጠሩት ፊደል 2 3 ሊኖረው ስለሚችል የበለጸ ፍንጩን እየጨመረላችሁ ይሄዳል ማለት ነው አንድ ሰው ይስጠን ከእናንተ መካከል እሺ ወንድ ማለት ነው የ ተጨማሪ ነው ይሄ አንተ ገደኛ ነው ባከ ሁለት አለ ስለዚህ አሁን ወደ መርሱ በጣም እየቀረባችሁ ነው ማለት ነው ገምቱ እጅ ብቻ ነው የምታሳዩ ሶስት መቶ ዱ
እሺ እየተጣጣችሁ ድል ያው አልተጠቀማችሁም አልባት ተጠረብ ሎባችሁ ሊሆን ይችላል እንደውም ብዙ ፍንጮች ናቸው እዚህ ላይ ያሉት ለማንኛውም ያው ተመለሰ መልሱን አብረን እናየውና አንደኛውና ሶስተኛው እንዲው ተወዳደሩበት አላችሁ ማለት ነው ለ300 ብር ይሄ ስላልተመለሰ መልሱን ኮምፒውተር ያሳይናል ኦፕ ምን አለ ለተሾመ ይሟገቱለታል ለ በተሻረ ይመሰክሩበታል ሲንካ ስለዚህ አሁን ከሰዓታችን እንግባባለን የመጀመሪያውና ሶስተኛው ልምረጥላችሁ ሁለቱም እናንተ ነው በነገራችን ላይ ከአንደኛው ከአቦልን ጀምር መልካም እድል አሁንም ልክ ህጉ ያው ነው አራት ትመጣላችሁ ይሄም አሁንም 300 ብር የሚያገኝ አጭር ነች እንደምታዩት አጭር ስለሆነ አራት ፊደል ስትገምቱ ጥሩ ፍንጭ ይኖራል ማለት ነው ማንኛውንም ፊደል ስጡኝ እሺ የ አለ እሺ አ አ አ አለ እሺ በነያሺ በ እሺ በ የለም አንድ ፊደል ይቀራቸው ለ ካንቺ ልሰጥ ከ ኦርሚሲን ከሁለት አለ ሁለት አለ አሁን መገመት ነው ስንት ነው 300 መልካም እድል እጅ ብቻ ነው ታሳዩኝ 300 በሶማሊኛ የሚባለው ሰዳህ በቆል ሰዳህ በቆል ማለት 300 ነው ሰዳህ በቆል ሰዳህ በቆል እሺ አሁን ትንሽ ጠጠር ያለባችሁ ይመስላል አሁንም ቅዳሜ ከሰዓት እንግዲህ ሌላ ተጨማሪ እድል ሊሰጣችሁ ነው አንድ ተጨማሪ ፊደል ጀባብላችኋል ይሄ ተጨማሪ ፊደል ሁለትም ሶስትም ሊኖረው ይችላል ላይኖረውም ይችላል ይሄ መጨረሻ እድላችሁ ነው የሚሆነው ማለት ነው መልካም እድል ወንድም ምን እንጨምር መ መነጽሩ መ እሺ ወንድም መነጽሩ መ ሌላ ማለት መ አለ እንዴ አንታሪፍ ነው ዘጋ ዘጋ አሁን ፍንጭ ተጨምሮላችኋል ሞክሩ አሁን መልካም እድል እሺ ወንድም አለ አቤት የእናት ለልታ አይመችም የእናት ትርታ አይመችም የእናት ትርታ አይመችም ተበላ ወንድም ማለት ተበላ ምን አለ ከጫጩት ፊት ፈንግል አይወራም ከጫጩት ፊት ፈንግል አይወራም አረ እንግዲህ አጋጣሚ ይሄን አልተሳካም አሁንም ሌላ እድል አላችሁ ሶስተኛውን እድል እንሞክራለን ማለት ነው ኦፕ በጣም ወው ይሄ በጣም አጭር ነው እሺ ፊደል ስጪ ፊደል ካስከበ ማንኛውም ፊደል በ ኦራቪስን ካስወስታባ ንግብል ግብል ባለቀ ሰዓት ይመጣሽ ነው ጃንሜላ አታ እሺ አሁን 3 ድል ይቀራቸዋል እሺ ተ አለ ኦራቪስን ካ ይሄ ሊሞላ ነው ፊደል እሺ አ የለም አሁን የመጨረሻ አንድ ፊደል አላችሁ ያን ፊደል ከማን ሰጥ እሺ ወገዋን ይዛ የለች ምሽ ባ ቤቱ ባለ አጭር ተረትና ምሳሌ ስለሆነ ቀድሞ የመለሰ አሁንም 300 እሺ እጅ ብቻ ስንት ነው አለ ስንት ነው አለ ሰዳ በቆል 300 300 መስገን ጠጠረ ወገን ጠጠረ እንግዲህ አው እነት ካን አልመለሳችሁ ሶስቱም ሳይመለሱ ከመቀር ቅዳሜ ከሰዓት አሁንም ሌላ አድል አንድ ፊደል እንጨምርላችኋለን ፊደሉን ማን ይገረ አቤ ጋሽን ገሩ ይገምቱ ፊደል ይስጡን ብለውታል አባታችን ሻምበል ረ ማሻአላ ረ ኦ አለ ሻምበል አለ አሁን መልሱን ነው አገጣጥማችሁ መልሱን ቀድማ ያወጣ 300 እጅ ብቻ
እሺ ወንድም አለ ለጆሮ ባለቤቱ ዳባ አቤት ለጆሮ ባለቤቱ ባዳ ለባለቤቱ ባዳ ነው ሰዳህ በቆል 300 ገባ ምን አለ ጆሮ ለባለቤቱ ባዳ ነው 300 ታገኛለህ እና መሰግናለን ሞቀ ያለው ጨባጨባ ጆሮ ለባለቤቱ ባዳ ነው እንግዲህ ሶስቱን ተረትና ምሳሌዎች አብረን እናያቸዋለን ከጫጩት ፊት ፈንግል አይወራም አንዱ ነው ለተሾመ ይሟገቱለታል በተሻራ ይመሰክሩበታል ሁለተኛው ነው የመጨረሻውና ምላሹ የተገኘው ጆሮ ለባለቤቱ ባዳ ነው የሚሉት ሶስቱ ተረትና ምሳሌዎች እንግዲህ 10050 ያስገኙ ነበር አልተሳካ ሁለቱ የቅዳሜ ከሰዓት እንግባባለን ጥያቄዎች እንግዲህ ይሄንን ይመስሉ ነበር አሁን በቀጥታ ምናልፈው ወደ ምንድነው ወደ ሽልማቱ ይሆናል ተወዳዳሪዎች ቦታ ቦታችሁን ያዟራታችሁ አቤት አቤት እየገባ ነው ገባ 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 ኬኬ ሁልጊዜ እንደሚታወቀው ምን ይላል ኬኬ በጥሬው ነው ይላል ፍቅር እንዲደረጅ ምን ይላል እጅ በእጅ ፍቅር እንዲደረጅ ማለት ኬኬ ነው 7696 ኬኬ ብላችሁ ስመጡ በጥሬው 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 2 4 6 8 10 12 14 16 1650 ማለት ይሄው አሸናፊዎች ሞቀርጉላ ሞቀርጉት እንጂ ስንት አለ እናንተ ስንት ቆጠረ ኬኬ 1050 2 4 6 8 10 ምን ይላል ከ50 እዚህ በጣም ነው እናመሰግናችሁ ግራና ቀኝ ያላችሁ እነማናችሁ እነማናችሁ ከሚስተር ኪስ በዘመድ 1050 ተፈጻሚ አያላችሁበት እጃችሁን ታሳዩኛላችሁ ጣፕ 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 እናረጋለን ማለት ነው ኦ እሺ እሺ ማለት እናመሰግናለን እናመሰግናለን እሺ እናመሰግናለን ብራዘር አግኝታ እናመሰግናለን አግኝሽ እሺ እንቀጥላለን ጣፕ ጣፕ አፍጥኑት እንጂ መቶ መቶ ደብረዘይ ገባ ደዘ ደዘ እሺ አንቺም ደዘ ነው የት ነው 5 ኪሎ ይወፈር እሺ ወንድም አለ ዛሬ ክብራቦ ያው ቆሞ ነው የተቀበለው ተባረክ እሺ እህት አለም እናመሰግናለን ወንድም አለ እናመሰግናለን ሌላ ዚ እናመሰግናለን ሌላ ምን ቀረ 300 ነው አይደል 300 ነው ያው የቀረው 300 ነው በተረትና ምሳሌ ያሸነፈው ማን ነበርክ ዮሴፍ ዮሴፍ ጌታቸው ዮሴፍ ጌታቸው እናመሰግናለን የቅዳሜ ከሰዓት በአዲሱ ዘመን የዛሬ ሳምንት ቅዳሜ ከሰዓት ስትመጡ ጃክፖቱ ስንት ገባ 20650 20650 20650 በአዲሱ ዓመት የቅዳሜ ከሰዓት እንግባባለን በጥሬው ይሸልማል በእርግጠኝነት የዛን ቀን መበላት አለበት አሁንስ በዛ ጎበዝ ብሉ እንጂ የዛሬ ሳምንት የቅዳሜ ከሰዓት ልዩ የባል ፕሮግራማችን 20650 ብር ነው 20650 ለመቋደስ 7696 ኬኬ ብላችሁ ላኩልን በፍቅርና በአክብሮት እንቀበላችኋለን በነገራችን ላይ ዛሬ ሳምንት ቅዳሜ ከሰዓቶችና እሁድን በኢቢኤስ እና ስፊቲ አብረን የምናዘጋጀው ሐላል የሆነ ፕሮግራም ይዘንላችሁን ቀርባለን 20650 መልካም ባል መልካም ባል መልካም ባል